ጎበዝ መስፋት የምትችል ወይም የሚችል ብሪሊያንት የሆነ ረዳት ነው የምፈልገው። ዲዛይኒንግ ፓሽኗ መሆን አለበት። በተለይ ሞደርኑን ከባህላዊ ጋር መቀላቀል ስለሆነ ያሰብኩት ትንሽ ባህላዊ ተች ቢኖራት ጥሩ ነው። ለሞደርኑን ያለ በደንብ ገብቷል አይደል? በቃ ጊዜ የለኝም። ቶሎ ፈልግልኝ። 2 ቀን ብቻ ነው የምሰጥ። ምን ልታዘዝ? ሊያዬ፣ አንድ ጉዳይ ላማክርሽ ነበር። ምንድን ነው እሱ? እያሱ በቅርብ የሚመለስ አይመስለኝም። እና ያው አንቺ እዚህ የቆየሽው በወይዘሮ ፈትል ወርቅ ግፊት እንደሆነ እንድታውቂው። ምንድን ነው የምትፈልገው? ምንም፣ በቃ አብረን እንድንሰራ ነው የምፈልገው። ሌላው አንድ ፕሮፖዛል አለኝ፣ እሱን እንድታግዥኝ ይፈልጋሉ። ደስታ ተለይቶት የማያውቀው ቤታችን በአንድ ጊዜ ጨለመ። አባቴን ለስልጣን ሲሉ ገደሉት። እሱም ብቻ ሳይሆን ህልሙንም አብረው ቀበሩት። እናቴ ከሞቱት በላይ ካሉት በታች ሆና ህይወቷን ገፋች። አሁን እዚህ እንዳላችሁ ማንም አያውቅም? ማንም አያውቅም። እና በቃ እዚህ ነው የምትኖሩት? ምንም አማራጭ የለንም። የእኔም የእሱም ዘመዶች አያኖሩንም። እማማና አባባ እናንተ እዚህ ከመጣችሁ በኋላ ነው ያረፉት? በአንድ ቀን አለፉ። ላይለያዩ ነበር የተፈጠሩት። ምን አሰብሽ? ወደ ቤተሰቦችሽ አትመለሽም? እስከፈለግሽው ጊዜ እኮ መቆየት ትችያለሽ። ግን ልጅ ነሽ። ከአባትሽ ጋር ተነጋግራችሁ መፍትሄ መፈለግ አለብሽ። ደግሞ ሌላ ክፉ ነገር እንዳይገጥም